የተወደዳችሁና የተከበራችሁ የፕሮግራማችን ተከታታዮች እየተመለከታችሁ የምትገኙት በህይወት ቲቪ እየተሰናዳ የሚቀርብላችሁን ሳምንታዊ ባላደራነት የተሰኘ ፕሮግራማችንን ነው ባለፉት ተከታታይ ሁለት ሳምንታት ቤተ ክርስቲያን ለበረከት እንዲሆኑ ወይም ድህነትን እንዲቀንሱ የቤተ ክርስቲያን ሚና ምን መሆን አለበት በሚል ሀሳብ እየተማረን ቆይተናል ዛሬ ደግሞ ሶስተኛውን ክፍል የምንቀጥል ይሆናል ቆይታችሁን ከኛ ጋር አድርጉ እንግዲህ ባለፈው ሳምንት ሶስተኛውን ፍሬ ሀሳብ እያየን ነበረ ዛሬ በክፍል ሶስት አራተኛውን ፍሬ ሀሳብ ወይም ቤተ ክርስቲያን ማድረግ ያለባትን ነገር እንመለከታለን አራተኛው ሀሳብ ከሌሎች መማር ነው ለበረከት ለመሆን ከድህነት ከአናሳ ታሪክ ከስራ አጥነት ወይም ከልዩ ልዩ ችግሮች መውጣት የቻሉ አገሮች መውጣት የቻሉ ቤተሰቦች መውጣት የቻሉ ግለሰቦችን በማየት ከነሱ በመማር ራሳችንን ለማውጣት መነሳሳት መፍቀድ ነው አራተኛው ሀሳብ እንግዲህ የሌሎችን ተሞክሮና ልምድ መቅሰም ከዛ በኋላ አውዳዊ ትግበራ ወይም ወደ አውዳዊ ትግበራ መቀየር ይሄ በጣም በቤተ ክርስቲያን ውስጥ ወይም በሀገራችን በቤተሰብ በግለሰቦች ህይወት ሊተገበር የሚገባው ነገር ነው በተለይ በተለይ ቤተ ክርስቲያን የተወሰኑ ነጋዴዎችን የተወሰኑ ወጣቶችን የተወሰኑ ትጉ ምስኩን ውጤታማ ሠራተኞችን ለይታ የነሱን ተሞክሮ በመድረክ እንዲያቀርቡ በማድረግ ምስክርነታቸውን እንዲያሰሙ በማድረግ ጽሁፍ በማህበራዊ ድረገጾችም በብሮሸሮችም በተለያዩ መንገዶች እንዲጻፉ በማድረግ ወጣቶች እንዲነሳሱ ማድረግ አለባት የሀገሮችንም ታሪክ ጃፓን እንዴት ሰለጠነች የሚል መጽሐፍ ካለ ያንን ወስዶ ደቡብ ኮሪያ እንዴት አደገች የአሜሪካን ታላቅነት ሚስጥር ምንድን ነው በዓለማችን እንግዲህ ሚስዮናዊን በመላክ አንደኛ ሀገር አሜሪካ ናት አሜሪካ ብዙ ችግሮች ያሉባት ቢሆንም በኢኮኖሚ ራሷን አሳድጋለች ደግሞ በወንጌልም አገልግሎት ሚስዮናዊን በመላክ በዓለም ቀዳሚ ሆናለች በነገር ሁሉ አገሮች ቤተሰቦች ግለሰቦች እንዲያድጉ የሚረዱ ነገሮችን ከነሱ ውስጥ እያወጡ መልካምና ጥሩ ተሞክሮችን የማስተማር ነገር የማሰልጠን ነገር የማሳየት ነገር ግንዛቤ የመፍጠር ነገር በቤተ ክርስቲያን ውስጥ ቢኖር ይህን ችግር እየቀረፍን እየቀረፍን እሄዳል ደቡብ ኮሪያ ውስጥ እንግዲህ ከኢትዮጵያ ውስጥ የቀድሞ የኢህአዴግ መንግስት አንድ ለአምስት የሚባለውን ያመጣው ከደቡብ ኮሪያ እንደሆነ ይነገራል ደቡብ ኮሪያ ውስጥ በቤተ ክርስቲያን የተጀመረው ብዙ ክርስቲያኖች ሞዴል የሚሆኑ ሰዎችን ይለዩና እነሱን የሚከተሉ ልጆች ከነሱ የሚማሩ የሚኮል ልጆችን ያዘጋጃሉ ሜንተር ሜንተር ኮች የሚያደርጉ ሜንተር የሚያደርጉ ወደ ተሻለ ነገር እንዲያድጉ የሚያማክሩ የሚያሳዩ የሚመክሩ የሚያበረታቱ የሚያደንቁ ሰዎችን ይሰይማሉ አንድ ለአምስት በዛ መንገድ ሰዎች ጥሩ ተሞክሮ ጥሩ ሀሳብ ጥሩ ስኬት ላይ የደረሱ ሰዎችን እንዲያካፍሉ ወጣቶችን እንዲያካፍሉ እያደረጉ ያቀጣጥሉ ነበረ እና ጋዝ ጨምሩ ነበረ ነዳጅ ይጨምሩ ነበረ ያ መንፈሳዊ ቅናትና ፉክክር ውስጥ እንዲገቡ ደግሞም እንዳይዘናጉ አይናቸው እንዲበራ ያደርግ ነበረ በዛ ምክንያት እንደ ሀገር ደቡብ ኮሪያ እንድታድግ አድርገዋል በአውሮፓም በጃፓንም እንደዚህ አይነት ተሞክሮዎችን እየወሰድን ወጣቶቻችን እንዲማሩ ምእመናን እንዲማሩ ብናደርግ በጣም ጠቃሚ ነው ሌላው ምሳሌ የሚሆኑ ሰዎችን አሁን ያነሳሁት ነው ምሳሌ የሚሆኑ ሰዎችን ብዙ እኛ ችግር አለ ያደጉ ሰዎች ባለሀብት የሆኑ ሰዎች የተማሩ ሰዎች ትልቅ ቦታ የደረሱ ሰዎች የደረሱበትን እንጂ ያለፉበትን መንገድ አያሳዩንም ሊነግሩን አይፈቅዱም ጎጆ ቤት ውስጥ እንዳደጉ ባዶግራቸውን እንደተማሩ ረዥም ርቀት ተጉዘው እንደነገዱ ተርበው እንደሚያቁ ታርዘው እንደሚያቁ አይነግሩንም ሳንቲም እንዴት ተቸግረው እንዳጠራቀሙ ወይም ዝቅ ብለው ሰው ቤት ተቀጥረው የተናቀ የሚባል ስራ ሰርተው አሁን ወደ ተከበረው ነገር እንደመጡ ያንን አያሳዩንም ያንን አያሳዩንም ስለዚህ ወጣቶች ቁጭ ብለው በአንድ ጊዜ ዘሎ እዛ ስለመድረስ ያስባሉ ያ ባልሆነ ጊዜ ደግሞ ተስፋ ይቆርጣሉ እድሜያቸውን ያባክናሉ ስለዚህ ሰዎች ስኬት ላይ የደረሱ ሰዎች ህይወታቸውን እንዲተርኩ የነሱ ትላንት የዛሬዎቹን ወጣቶች ምእመናን እንዲያስተምር ያልተጻፈው የህይወት መጽሐፋቸው እንዲነበብ እድል መፍጠር ቤተ ክርስቲያን አለባት ይህንን በማድረግ ግንዛቤ መፍጠር ወጣቶችን ማነሳሳት ተስፋቸው እንዲለመልም ወደ ስራ ወደ ተግባር ውስጥ እንዲገቡ እድል እንዳይባክን ቤተ ክርስቲያን ማድረግ አለባት ሌላው በማህበረሰባችን ውስጥ ያሉ እድሜ ጠገብ ጎጂ ጎታች ወደኋላ የሚያስቀሩ አስተሳሰቦችን ባህሎችንና ልምምዶችን ሌላ ባህል የተሻለ ባህል ሊተካ በሚችል ባህል ለዋጭ ባህል መፍጠር ቤተ ክርስቲያን ሚናዋን ማበርከት አለባት ባህል ለዋጭ ባህሎች መምጣት አለባቸው መቀጠል የሌለባቸውን ባህሎች መቀጠል የሌለባቸውን አባባሎች መቀጠል የሌለባቸውን ልምምዶች ቆርጦ የሚያስቀር ልምምድ አመለካከት ባህል ቤተ ክርስቲያን ማስተዋወቅ ማምጣት አለባት ማጋባት አለባት በትውልድ ውስጥ መጨመር አለባት ብዙ ማህበረሰባችንን ያሰሩ ብዙ ወጣቶቻችንን ያሰሩ እንደ ሀገር ያሰሩን በርካታ ባህሎች ልምምዶች አመለካከቶች አሉ እነኛን ማስወገድ ያስፈልጋል ምናልባት የደቡብ ኮሪያን ብቻ ማንሳት ቢያስፈልግ ደቡብ ኮሪያውያን ለዘመናት ካርታችሁ ጥንቸል ነው የሚመስለው እናንተ ጥንቸል ናችሁ የሚለውን የጃፓናውያንን ስድብና አባባል ተቀብለውት እኛ አቅም የለንም አንጠቅምም ጥንቸልነን ስንፈጠርም እንደዚህነን እንደዚያንን ብለው ተቀብለውት ይኖሩ ነበረ አንድ የተነሳ ትውልድ ነው ካርታችን ጥንቸል ሳይሆን ታይገር ነው የሚመስለው ነብር ነው የሚመስለው እኛ እንደ ነብር ፈጣንን ሠራተኛ ነን ትጉነን የሚል አባባል አስተሳሰብ ያ በደቡብ ኮሪያውያን መካከል መምጣቱ ነው በቤተ ክርስቲያን የተነሳ የተለወጠ የለማ አስተሳሰብ ባላቸው አገልጋዮች በኩል የመጣ ይህ አስተሳሰብ ነው ደቡብ ኮሪያ እንድትቀየር ምክንያት ያደረጋት ዛሬም ቤተ ክርስቲያን ውስጥ ባህል ለዋጭ ባህል ፈጣሪ አገልጋዮች ባህል ለዋጭ ባህል ፈጣሪ መሪዎች ያስፈልጋሉ ወጣቶች ያስፈልጋሉ የቢዝነስ ሰዎች ያስፈልጋሉ ብዙ ጎታች አባባሎች አሉ የማያሰሩ አባባሎች አሉ ስንፍናን ፕሮሞት የሚያደርጉ በጥቂት መርካትን የሚያቀጣጥሉ ሰው ጥረትን ትጋትን ሙከራን እንዳይጨምር እንዳያስቀጥል የሚከለክሉ ብዙ ጎታች አባባሎች አሉ እነኚህን የሚቆርጥ ትምህርት ያስፈልጋል ባህል ያስፈልጋል ምሳሌ የሚሆኑ ሰዎችን ወደፊት ማውጣት ያስፈልጋል ሌላው በተመረጡ የስራ ዘርፎች ላይ በመሰማራት ወይም በማሰማራት ሰራተኛነትንና ስራ ፈጠራን በአራያነት ማቀጣጠል ያስፈልጋል ሁሉም ሰው የተወሰነ ስራ ላይ መቆለል የለበትም ሁሉም ሰው ተመሳሳይ ስራ ብቻ መስራት የለበትም ምክንያት በእያንዳንዱ አካባቢ የሚፈለግ የስራ ዘርፍ ይለያያል በሰውየው ውስጥ ያለው ተሰጥኦ ዝንባሌ ይለያያል ማህበረሰቡ የሚፈልገው ነገር ይለያያል እዛ አካባቢ ያለ ጥሬ ሀብት ይለያያል ስለዚህ ሰዎች ስራ ፈጣሪ እንዲሆኑ ሰዎች ስራን በትጋት በታማኝነትና በውጤታማነት እንዲሰሩ በዚህ አርአያ እንዲሆኑ አርአያ የሚሆኑ ሰዎችን እውቅና በመስጠት በመሸለም በማበረታታት ከፊት እንዲወጡ በማድረግ ትውልድ እንዲከተላቸው ቤተ ክርስቲያን ማድረግ ይኖርባታል ይሄን ብታደርግ ብዙ ትውልድ ከስር ይከተላል ችግሩ እየቀነሰ ይሄዳል ሌላው የመነሻ ካፒታል እጥረት የሚቀረፍበትን እድል ቤተ ክርስቲያን መፍጠር ማመቻቸት ብትችል ይሄንን አንዱ ሚናዋ ብታደርግ ብዙ ሰዎች ካሉበት ቁልቁለት ይወጣሉ ተመልከቱ ኢትዮጵያ የመነሻ ካፒታል ሊስራ የዘር ገንዘብ እጥረት ወይም ብድር የማግኘት እድል በጣም ጠባብ ነው ይህን ችግር የሚፈታ እድል ቤተክርስቲያን መፍጠር አለባት በኢትዮጵያ ቃል ህይወት ቤተክርስቲያን ተስፋ ማይክሮፋይናንስ የሚባል ክርስቲያኖች መበደር እንዲችሉ ብዙ ማስያዣ የሌላቸው ሰዎች ጥቃቅን ቢዝነስ ለመስራት ገንዘብ ማግኘት የሚቸገሩ ሰዎች እንዲሰሩ እድል እየተፈጠረ ነው በአጥቢያዎች ደግሞ የቁጠባና ብድር ህብረት ስራ ማህበራት እየተቋቋሙ ነው እዛው አጥቢያ ውስጥ ቤት መገንባት ቢፈልጉ መማር ቢፈልጉ ጥቃቅን ቢዝነስ መምራት ቢፈልጉ ወዘተ እድል መፍጠር አለባት ቤተ ክርስቲያን በጎ የሆነ መልካም የሆነ ነገር ከኃጢአት በቀር የሰውን ሁለንተናዊ እድገት የሚያቀጣጥል ነገር ከጥቅስ መውጣት አለባት ቤተ ክርስቲያን ጥቅስ ብቻ መሆን የለበትም ከመዝሙር ብቻ መውጣት አለባት ተሰብስቦ ከመለያየት ያለፈ ቤተ ክርስቲያን ማስብ አለባት የተለያዩ ሞዴል የሚሆኑ ዘርፎች ላይ ቤተ ክርስቲያን እንደ ቤተ ክርስቲያን ተሰማርታ ዘንድሮ የኢትዮጵያ ህግ ቤተ ክርስቲያን በተለያዩ ኤንጂዎችም በተለያዩ ቢዝነሶች ውስጥ መሰማራት እንደሚችሉ ፈቅዷለ የኢትዮጵያ ህግ ስለዚህ መሰማራት መቻል አለብን ምሳሌ የሚሆን ምርትና አገልግሎትን በማቅረብ ቤተ ክርስቲያንም መሰማራት አለባት ወይም ደግሞ አባሎቿ እንዲሰማሩ ማበረታታት አለባት ይህን ብታደርግ ከዚህ ቁልቁለት እየወጣን ለበረከት መሆን የተሻለ እንደ ቤተ ክርስቲያንም ይሁን እንደ ክርስቲያን የተሻለ ለበረከት መሆን እንችላለን ለሥራ ወጣቶችና አባላት ስልጠና ብቻ ሳይሆን ቤተ ክርስቲያን አመታዊ በጀት ወደ መመደብ መምጣት አለባት ባልቴቶች መስራት እየቻሉ መሥራት የማይችሉ ሰዎች በአመት ውስጥ ለሁለት ሰው የስራ ዕድል መፍጠር መነሻ ካፒታል መስጠት ወደዚህ ሀሳብ ቤተክርስቲያን መምጣት አለባት መምጣት አለባት ሁለተኛው ደግሞ ባለሀብቶችና ሰራተኞች በቋሚነት በአጥቢያ ተደራሽተው አንድ ልጅ ወይም አንድን ቡድን በኢኮኖሚ አቅም ወደ ተሻለ ማንነት እንዲመጡ ማገዝ እንዲችሉ እድል መፍጠር አለባት ቤተ ክርስቲያን ማበረታታት አለባት ይህንን ማበረታታት ባልቻለች ቤተ ክርስቲያን ውስጥ ምናልባት ይህንን ትምህርት የምትመለከቱ ባለሀብቶች እባካችሁ ከእግዚአብሔር በታች ከሰው ለሰው መሰላል እንድትሆኑ እግዚአብሔር እናንተን ወደ ላይ ያደረጋችሁ ለብዙ ሰው እንድትተርፉ ኤጀንት ያደረጋችሁ ለብዙ ሰው የሚበቃ ነገር እግዚአብሔር በእናንተ በኩል እያመጣ ያለ እየባረካችሁ ያለ ሰዎች ሊጥሩ ሊንፈራገጡ ሊሞክሩ ሊሰሩ ሊማሩ የሚጥሩ እድልም ያላቸውን ሰዎች እየመለመላችሁ ስንፍናን ሳይሆን ትጋትን ምሳሌ ሆነው እንዲያሳዩ እርዷቸው በቋሚነት አስተምሯቸው በቋሚነት የሊስትሮ ዕቃ ገዝታችሁ ስጧቸው ይህን ገንዘብ በዚህ ጊዜ ትመልስልኝ ያለ ሰርተ ብላችሁ ስጧቸው ያን ይመልሱ ያን ገንዘብ ለሌላ ሰው ስጡ ይህን ችግር እየቀረፍን እንድንሄድ እግዚአብሔር በረዳችሁ መጠን ለሌሎች ለበረከት እንድትሆኑ በጌታ ፍቅር አሳስባችኋለሁ ጊዜያዊ ልብስና ምግብ ከምትገዙ ያ ሰው በራሱ ምግብና ልብስ መግዛት የሚችል ህይወትን መምራት የሚችል እንዲሆን የዘር ገንዘብ መነሻ ካፒታል በመስጠት ጥረት እንድታደርጉ ቤተ ክርስቲያናት የቁጠባና ብድር ህብረት ስራ ማህበረን በማቋቋም አባሎቻችሁን መርዳት እንድትችሉ አበረታታችኋለሁ ድህነት ምንድን ነው ይሄ የምንታገለው ድህነት የምናሸንፈው ድህነት መጣል ያለብን ድህነት መቃወም ያለብን ድህነት ምንድን ነው እንግዲህ ድህነት የውስጣዊና ውጫዊ መሰረታዊ ፍላጎቶች መጓደል ነው ድህነት ውጫዊ ብቻ አይደለም ውስጣዊ ብቻ አይደለም ውስጣዊና ውጫዊ መሰረታዊ ፍላጎት መጓደል ድህነት ይባላል እንግዲህ ውስጣዊ የሚባሉት የለማ አእምሮ በጎ አስተሳሰብ ማጣት ድህነት ነው አንዳንድ ጊዜ በሀብታም ቤት እያሉ ወይም በለማ አገር ውስጥ እያሉ አስተሳሰባቸው ያለማ አውዳሚ አጥፊ የአስተሳሰብ ድህነት ውስጣዊ ድህነት ያለባቸው ሰዎች ይታያሉ በድህነት ውስጥም ሆነው ያለማ አስተሳሰብ ያላቸው ድህነታቸው እንዲቀጥል የሚያደርግ አስተሳሰብ ያላቸው ሰዎች ይኖራሉ የነገ ህልም ወይም ራእይ ማጣት ነው ድሃ ማለት ብር የሌለው ሳይሆን ስለ ነገ የተሻለ ሀሳብ የሌለው ነው የሚል አንድ አባባል ሰምቼ ነበረ ስለ ነገ ራእይ የሌለው ስለ ነገ ሀሳብ የሌለው አባል አማኝ ቤተሰብ ልጅ ከሆነ እጃችን ላይ ያለው እንግዲህ ከዚህ እንዲወጡ መርዳት አለብን አንዱ ድህነት ውስጣዊ ድህነት ነው መሰረታዊ ነው ይሄ በጣም አስፈላጊ ነው ውጫዊ ድህነት እንዲወገድ ከኛ ጋር እንዲኖርም ምክንያት የሚሆን አስተሳሰብ የለማ አስተሳሰብ ማጣት ራእይ ማጣት ስለ ነገ የተሻለ ሀሳብ ማጣት ነው ሌላው መነሳሳት ነው በዓለማችን ላይ የለውጥ የእድገት መሰረቱ መነሳሳት ነው ተስፋ ነው ስለ ነገ ተስፋ ማጣት ጨለምተኛ መሆን መነሳሳት ያለመቻል ለመስራት አለመነሳሳት ለመሞከር አለመነሳሳት ጥረት ለማድረግ አለመነሳሳት ቢያንስ ቢያንስ ካፒታል ጉልበት የሚባል ካፒታል እያለ ተሸክመውን ቢሆን ገንዘብ መፍጠር ተቀጥሮን ቢሆን ገንዘብ ለመፍጠር አለመነሳሳት ከትንሽ ለመጀመር አለመነሳሳት ነገብ ከዚህ ጀምሬ ትልቅ ቦታ ደርሳለሁ የሚል መነሳሳት ማጣት ይሄ ድህነት ነው በጣም የከፋው ድህነት ይሄ ነው ሁለተኛው ድህነት ውጫዊ ነው ውስጣዊ ብቻ አይደለም ውጫዊ ነው ውጫዊ ስንል በቂ ገንዘብ መነሻ ካፒታል ያለ ማግኘት ድህነት ነው ድህነት ነው ለመብላት ለመልበስ ለመስራት መሰረታዊ ፍላጎትን ለማማላት ቤተሰብን ልጅን ቤተ ክርስቲያንን ለማገልገል ገንዘብ ማጣት ድህነት ነው ብዙ የህንፃ ስራ ብዙ ሚስዮናዊ መላክ እያለበት ከአቅም በታች ድህነት ነው ይሄ ድህነት የገንዘብ ማጣት አንዱ ነው ሁለተኛው እድል ነው እድል አቅም እያለ እውቀት እያለ ጤና እያለ ፍላጎት እያለ እድል ማጣት ሌላኛው ድህነት ነው ውጫዊ የሀገር ድህነት ነው የአጥቢያ ውስጥ ማገልገል የሚፈልጉ ብዙ አቅም የበቁ አገልጋዮች አሉ ግን የወር ቀለም መስፈር ስለማይቻል እነሱ አይቀጠሩ ትተው ሌላ ጋር ሲደክሙ ይታያል እድል ማጣት በር ማጣት ይሄኛው አንዱ ድህነት ነው ሌላው ምግብ ነው ምግብ ማጣት ልብስ ማጣት መጠለያ ማጣት ድህነት ነው ውጫዊ ከሚባሉት ነገሮች ውስጥ እነህ የሚጠቀሱ ናቸው በእውነት እንደ ሀገር ደሃነን ኢትዮጵያውያን የሚል ጥያቄ ብዙ ጊዜ ይነሳል ግን ፈረንጆቹ በሀብታም ሀገር የምትኖር በሀብታም ሀገር የሚኖር ድሃ ህዝብ ብለው ስለኛ ያወራሉ ለምን ከተባለ ለም መሬት አለ በቂ ውሃ አለ ነፋሱ ኃይል ማመንጨት ይችላል የተፈጥሮ ሀብት አለ ማዕድን አለ ወርቅ አለ ልዩ ልዩ ድንጋይ ከሰል አለ ጋዝ አለ ነዳጅ አለ ሁሉ ነገር አለ ነገር ግን ይሄ የለማ ምሮ የእውቀት አይን ያላቸው ሰዎች እጥረት ስላለ እነኛን ማውጣት አልቻንም የሚያውቁ ሰዎች ደግሞ በድህነት በመኖራችን ውስጥ እነሱ ስለሚያተርፉ እንድናይ እንድንጠቀም ያንን አውጥተን ለሀገር እድገት እንድናውል አይፈቅዱልንም ድሃ ባልሆነ ሀገር ውስጥ የምንኖር ድሃ ሕዝቦች ነን ቤተ ክርስቲያን በዚህ የታሪክ ሽፍት ውስጥ አበርክቶ ሊኖራት ያስፈልጋል እግዚአብሔር ኢትዮጵያውያንን ኢትዮጵያ ውስጥ ሲፈጥር ኢትዮጵያ ውስጥ በቂ ሀብት መኖሩን አውቆ ነው ባይሆን ኢትዮጵያ ውስጥ አንወለድም ነበር ለኢትዮጵያውያን በቂ በጀት ኢትዮጵያ ላይ ስላስቀመጠ ኢትዮጵያ ውስጥ አሁን 30 ምና ሚሊዮን ደርሰናል ገና ይጨምራል ለምን ከ 30 ሚሊዮን በላይ ህዝብ የሚያኖር ካፒታል ኢትዮጵያ ውስጥ ስላለ ነው አስተሳሰባችን ስላለንባ አገራችን እየለማች አይደለም ከአዳም ዘመን ጀምሮ ለኢትዮጵያውያን የተበጀተ ካፒታል ሳንጠቀመው እየተራብን እንሞታለን እየተጣላን እንሞታለን በባዶ እግራችን እንሞታለን መሬቱ አልተመቸውም ወንዙ አልተመቸውም ሀብቱ አልተመቸውም እንደተቀበረ ነው ስቲ አልተነፈሰም አገልግሎት አልሰጥም የተቀበረ መክሊት ሆኗል የኢትዮጵያ ሀብት ስለዚህ ቤተ ክርስቲያን መነሳት መቻል አለ አገልጋዮች መነሳት መቻል አለባቸው መሪዎች መነሳት አለባቸው የአገር መሪዎች ሚኒስትሮች መነሳት አለባቸው ክርስቲያን ባለስልጣናት መነሳት አለባቸው ኢትዮጵያ ኢትዮጵያውያንን መጥቀም እንድትችል የኢትዮጵያ ሀብት በእግዚአብሔር መንግስት ውስጥ ተጽዕኖ መፍጠር እንድችል ለሰማዩም ቤት አገልጋይ እንዲሆን ኢትዮጵያ ውስጥ ያለው ሀብት መነሳት የሰው ሀብትን ጨምሮ ጊዜን ጨምሮ እውቀትን ጨምሮ ማዕድኑን ጨምሮ መነሳት አለብን እግዚአብሔር ለበረከት እንድንሆን ፈጥሮናል እግዚአብሔር ለበረከት እንድንሆን ፈጥሮናል ተመልከቱ ታዲያ እግዚአብሔር ይህን ሁሉ ከሰጠን ይሄ ሁሉ ካለን አየሩ ኤሌክትሪክ ኃይል ማመንጨት የሚችል ከሆነ ውሃው ኃይል ማመንጨት የሚችል ከሆነ መሬታችን ለም መሬታችን ኢትዮጵያውያንን ብቻ ሳይሆን ሌሎችን መመገብ የሚችል ከሆነ ታቃላችሁ የአባይ ከአባይ የሚሄደው ውሃ የሚሸረሽረው አፈር ግብፅ ለእስራኤል ሽጣ እስራኤል ያንን በእሷ ቦረቦር መሬት ላይ በትና በዓለማችን ፍራፍሬ በማቅረብ በዓለም አንደኛ ናት እስራኤል በጠብታ መስኖ ማለት ነው ውሃ እጥረት ስላለ ጠብ ጠብ በሚል መስኖ የእኛ አፈር ተደርጎ መሬታቸውን አብቅቶት አዳብሮት ፍራፍሬ ታቀርባለች እኛ ሀገር እስካሁን የተጠቀምነው ጥናቶች እንደሚያሳዩት የለማ የታረሰ አገልግሎት የዋለ መሬት 20 ነው ለኢትዮጵያውያን እግዚአብሔር ከሰጠን ፐርሰንቱ መሬት ያልታረሰ ነው አገልጋይ አይደለም ኢትዮጵያውያንን የሚጠቅም አይደለም ለምን ሰራተኛ ስላልሆነ ለምን የሥራ ባህላችን ጤናማ ስላይደለም ለምን የሃይማኖት ተቋማት ስለ ሥራ ስለማያስተምሩ ስለማያነሳሱ ብዙ ችግር አለኛ ምድር ላይ ተመልከቱ ይህንን በቁሎ ተመልከቱት እዚህ ስክሪን ላይ ይሄ በቅሎ ቆሟል ይሄ በቅሎ እየተንቀሳቀሰ አይደለም ይሄ በቅሎ ወዴትም እየሄደ አይደለም በቅሎ ግን ቆሞ የሚሄዱ በቅሎዎችን ያያል አህዮችን ያያል ፈረሶችን ያያል በጎችን ያያል በሬዎችን ያ የሚንቀሳቀሱ እየሄዱ ባጠገቡ እሱ ግን እየሄደ አይደለም ምንድን ነው ካላችሁ እንግዲህ እንደምታዩት በወንበር ነው የታሰረው ይሄ ወንበር ይሄንን ወደል በቁሎ አቅም ያለው በቁሎ አቁሞታል ዛሬም ኢትዮጵያውያን እንደዚህ ቆመን ቀርተናል ብዙዎች እያደጉ ነው እየተለወጡ እንደ ቤተሰብ ያውነን እንደ ግለሰብ ያውነን እንደ ቤተ ክርስቲያን ካፒታላችን ያው ነው አምናም ዘንድሮም ለምን እየተንቀሳቀስን አይደለም ምንድን ያሰረን ይሄ በቁሎ እንግዲህ ታስር ያለው ብሎ ራሱን ስላሳመነ እንጂ አስሮ ያስቀረውን ነገርና ታስሮ የቀረውን ነገር አቅም ብናይ ታስሮ የቀረው ነገር አቅም አስሮ ካስቀረው ነገር በላይ ነው ሰባብሮት መሄድ ይችላል አልፎ መሄድ ይችላል ጥሶ መሄድ ይችላል ይሄ በቂ ምክንያት አይደለም ግን እንደ ምክንያት ተቀብሎታል ኑሮ ካሉት መቃብር ይሞቃል እንዲሉት ዛሬም ምንድን ያሰረህ አንቺን ያሰረሽ አንተን ያሰረህ ምንድን ነው ምድራችንን ያሰራት ምንድን ነው ምእመናንን ያሰራቸው ምንድን ነው በቂ ምክንያት ነው ወይ ይህንን ማንቃት ይህን ማብራት ይህን ማሳየት ይህን መግለጥ መጋረጃውን መቅደድ ያስፈልጋል ተመልከቱ ስቲ እዚህ ጋር የቴሌቪዥን ስክሪን ላይ እንደምትመለከቱት አራት ጓደኛሞች አሉ ሁልጊዜም አብረው ሲኖሩ ያያቸዋል አንድ ቀን ይመጣና አሁን እዚህ ቴሌቪዥን ስክሪን ላይ የምታዩትን ጥያቄ ይጠይቃቸዋል አንደኛው ደሞዝ ነው ሁለተኛው የቤት ኪራይ ነው ሶስተኛው ጤፍ ሽሮ ስጋ ነው አራተኛው ጫማ ልብስ ህክምና ነው እነኚህ ጓደኛሞች አብረው ይኖራሉ የቤት ኪራይ እያደገ ነው ጤፍ እያደገ ነው ሽሮ ጫማ ልብስ ህክምና ወዘተ እያደጉ ነው ደሞዝ የወርገቢ ግን አያድግም ባለበት ነው መሄደው መጥቶ የታዘባቸው ደሞዝ ለምን አታድግም አብሮ አደጎችህ ቀድመው የትና የት ደረሱ ተመልከት ይለዋል ደሞዝን ተመልከቱት በጣም ደንግጧል አፍጧል በጣም ግራ ገብቶታል ተሸማቋል አብዛኛው ኢትዮጵያዊ ከሚያስፈልገው ነገር በታች ይኖራል ማግባት በሚገባው እድሜ አያገባም መውለድ ባለበት እድሜ አይወልድም መስራት የሚፈልገውን ስራ አይሰራም መስጠት የሚፈልገውን መስጠት አይችልም ማገልገል እንደሚገባው ማገልገል አይችልም የወርገቢው ደሞዙ ከሚያስፈልገው ነገር በታች ነው ሁሉ ነገር እየጨመረ ነው እሱ ግን እየጨመረ አይደለም ቤተ ክርስቲያን ደግሞ የማንቃት የማስተማር የማነሳሳት እንዲጨምሩ የማድረግ ሚናዋን እየተወጣች አይደለም ተመልከቱ ይህንን ቴሌቪዥን ስክሪን ላይ በጣም የሚገርም ነገር ነው ኑሮ በጣም እየገዘፈ ነው በጣም እየጨመረ ነው አንዳንድ ሰው ኑሮ እንዲቀንስ ይጸልያል ይገስጻል አይቀንስም እኔ ነግራችኋለሁ እየጨመረ ነው ሄደው ገና እየጨመረ ነው ሄደው የዛሬ 2 ዓመት በፊት 30 ዓመት በፊት 25 23 24 ዓመት በፊት አገልጋዮች ኮንፈረንስ ላይ እየተነሱ ጤፍ አንድ ሺህ ብር ቢገባም እግዚአብሔር ያኖራል ይሉ ነበር እግዚአብሔር ያኖራል አው ጤፍ አንድ ሺህ አይደለም ዛሬ 1 ሺህ ገብቷል ዋናው ነገር እሱ መጨመሩ ላይ ሳይሆን አይናችን ልባችን መሆን ያለበት እኛ መጨመር እንዳለብን እኛ መብለጥ እንዳለብን እኛ ከፍላጎታችን በላይ ገቢ ወይም ደሞዝ ማግኘት እንዳለብን እሱ ላይ መስራት ነው ያለብን መማር ካለብን መማር ነው መስራት ካለብን መስራት ነው መነገድ ካለብን መነገድ ነው ማረስ ካለብን ማረስ ነው ከብት ማርባት ንም ማነብ ካለብን ማነብ ነው እሱ ላይ ነው መስራት ያለብን ይጨምራል ገና ይጨምራል ያውም የሚያስጨንቅ ዘመን እንዲመጣ ይህንን እወቅ ተብሎ ተጽፎ ይጨምራል ዋናው እኛ እየጨመርን ነው ወይ ነው ዋናው ምእመናን ክርስቲያኖች አባሎቻችን በኢኮኖሚም በነገር ሁሉ እየጨመሩ ነው ወይ ሰራተኛ ናቸው ወይ ትጉ ናቸው ወይ ውጤታማ ናቸው ወይ የሚለውን ጥያቄ መመለሱ ላይ ነው እንዳያችሁ ደሞዝ በጣም ከሲታ ነው ቀጫጫ ነው እንግዲህ ይሄ ግዙፍ ኑሮ ሊወድቅበት እንግዲህ ብላክ ቤልት አርጓል ተመልከቱ በጣም ገላጭ የሆነ ምስል ነው የኢትዮጵያውያንን ኑሮ ማሰብ ይኖርብናል ምንድን ነው ታዲያ ከሚያስፈልገን ነገር በታች ለሌሎች በረከት መሆን እንዳንችል የምንተርፍ ሰው እንዳንሆን ሩቅ ሐሳቢ ቅርባ ዳሪ እንድንሆን ያደረገን ምንድን ነው ችግሮቻችን ምንድን ናቸው ከትውልድ ፊት መጥረግ ያለብን ከልጆቻችን ፊት መጥረግ ያለብን ከምእመናን ፊት መጥረግ ያለብን ችግሮች ምንድን ናቸው መኖር ብቻ ሳይሆን እንደሚገባን እንዳንኖር የሚከለክሉን የተጣበቁ እድሜ የቆጠሩ ችግሮቻችን ምንድን ናቸው አንድ በአንድ እንመለከታለን አንደኛው የተሰጠንን ያለማወቅና ያለመጠቀም ነው እንደ ሀገር የተሰጠንን አላወቅንም እየተጠቀምን አይደለም በሀብታም ሀገር ውስጥ የምንኖር ድሃ ህዝብ ነን ሁሉ ባለበት ሀገር ውስጥ የምንኖር ብዙ ያልተሟሉ ነገሮች የሚያስጨንቁን የሚያስለቅሱን አጉረም ራሚ ህይወት እንድንመራ የሚያደርጉን ነገሮች ባሉበት ሀገር ውስጥ ነን እንደ ቤተሰብ ብዙ አቅም አለ ልጆቻችን ውስጥ የትዳር አጋሮቻችን ውስጥ ግን ያ አቅም እንዲወጣ አላደረግንም ስለዚህ ከሚያስፈልገን ነገር በታች እንኖራለን እንደ ግለሰብ ምንችለው ብዙ ነገር አለ ቅድም እንዳየነው በቅሎ አቅማችን ጢም ያለ ነው ሙሉ ነው ግን ብዙ የሚያሸንፉን ነገሮች አሉ አልተጠቀምንም ያለንን ነገር በማቴዎስ 15 ላይ ለእያንዳንዱ እንደ አቅሙ ለአንዱም አምስት መክሌት ለአንዱም ሁለት መክሌት ለአንዱም አንድ መክሌት ሰጠና ወደ ሌላ ሀገር ሄደ ይላል ያ መክሊት ሰጪ መጥቶ በጠየቃቸው ጊዜ ባለ ሁለቱ ሌላ ሁለት ባለ አምስቱ ሌላ አምስት አቀረበ ባለ አንዱ ግን ወስዶ ቀብሮ ስለነበረ ምላሱን ሲያረዝም እንመለከታለን በቂ መልስ ሊሰጥ አልቻለም እንደ ሀገር መክሊት ቀብረናል ኢትዮጵያ መክሊቷን ቀብራለች እግዚአብሔር ለኢትዮጵያውያን የሰጣትን ካፒታል ቀብራለች የተፈጥሮ ሀብት ቀብራለች ማዕድኖቿን ቀብራለች ነዳጇን ቀብራለች ውሃዋን ቀብራለች ነፋስ አየሯን ቀብራለች ለመሬቷን ቀብራለች ከዚህ የተነሳ ኢትዮጵያውያን ይራባሉ ቤተ ክርስቲያን የአባሎቿ አቅም ተቀብሯል መክሊት ተቀብሯል እድል ተቀብሯል ራእይ ተቀብሯል መጋረጃውን መቅደድ አለባት ግርግዳውን ማፍረስ አለባት አጥር ድንበር ወሰን ክለሉን ማፍረስ አለባት ይሄ መሆን አለበት የተሰጠንን ብዙዎቻችን አላወቅንም ብዙዎች እንዲያውቁ አላደረግንም ከዚህ የተነሳ መጠቀም አልቻሉም ስላልተጠቀሙ በሱ ነገር ምክንያት ሊመጣ የሚችል ድል የለም ስኬት የለም ለውጥ የለም በረከት የለም ሞገስ የለም ደካማንን የተናቅንን ከፍላጎታችን በታች የምንኖርነን በሀዘን በማጉረምረም የምንኖርነን አንገደፍተን ደፍተን የምንኖርነን ለምን የተሰጠንን ባለማወቅና ባለመጠቀም እንደ ግለሰብ እንደ ቤተሰብ እንደ ሀገር የተሰጠንን ማወቅና መጠቀም ልትሻለ ስኬት ለበረከት መሆን አይነተኛ ምክንያት አለው ወርቅ አለን የቀንድ ከብት አለን ማዕድን አለን አዝርታችን እጽዋታችን ፍራፍሬያችን ቋንቋችን የ 13 ወር ፀሐያችን ከመቀበር ወደ አገልግሎት ወደ ልማት ወደ ለውጥ ወደ እድገት ሊመራን ወደሚችልበት አብዮት መምጣት አለብን መምጣት አለብን ክብሯትና ክብሯን ተመልካቾቻችን ዛሬ ባነሳ ነው በዚህ ሐሳብ ላይ ከቤተሰቦቻችን ጋር ባለንበት እንድንነጋገር እንድንጠይቅ ሐሳቦችን እንድናጎለብት ተግባራዊ እርምጃ ወደ መውሰድ ደግሞ የሚያመጡንን ጠቃሚ ነገሮች እንድናፈልቅ እንድንጸልይባቸውና እንድንተገብራቸው የአክብሮት ግብዣዬ ነው ክፍል ሶስትን እዚህ ላይ ጨረስን ሳምንት ክፍል አራትን ይዘንላችሁ እንቀርባለን እስከ ሳምንት መልካም ሳምንት